ሄሎ ሰላም ተመልካቾቼ አሁን ደግሞ በፓርት 4 መጥቻለሁ። እንግዲህ እንደተለመደው ለዩቲዩባችን አዲስ የሆናችሁ ሰዎች ዩቲዩባችን ሰብስክራይብ አድርጉ። ስለዚህ ይሄ ፓርት 4 ደግሞ ስለ ዴታ ስትራክቸር ነው። ኦኬ ስለዚህ ዴታ ስትራክቸር ባር ስለ ዴታ ማኒፑሌሽን ልንማር ስለሆነ አሁን ዴታ ስትራክቸር ማወቅ አለብን። ኦኬ ስለዚህ ወደ አድቫንስድ ሌቨል ከመሄዳችን በፊት ዴታ ስትራክቸሮችን ምንድናቸው የሚለውን ማወቅ ስላለብን በዴታ ማኒፑሌሽን ውስጥ data structure አራት አይነት ዴታ ስትራክቸር አለ። the first one is vector okay መጀመሪያው ቬክተር ይባላል። ቬክተር እንግዲህ ቬክተር ማለት እንደምታውቁት ያው all element of one type የሆነ ቬክተር እንላለን ወይ ደግሞ በone row እንደዛም ኦኬ ስለዚህ ብዙ ጊዜ ስካላር ናቸው ሾርት ናቸው። for example አሁን my vector የሚለው ውስጥ አንድ እስከ አራት አሳይን እንዲያደርግልኝ ይሄንን ዴታ ኦብጀክት ክሬት አደረኩት። ኦኬ ስለዚህ ይሄንን ራን ሳደርግ በዚህ መልኩ ተደርጎልኛል ማለት ነው። እዚህ ጋር እንደምታዩት ኢንቲጀር ነው 1 እስከ 4 ኢንቲጀር ናቸው ነምበሮቹ። ስለዚህ ማየት ከፈለኩት ማይ ቬክተር ነው ራን አደርጋለሁ። እዚህ ጋር አውትፑቱን ኮንሶል ላይ 1 2 3 4 አያለው ማለት ነው። ስለዚህ ይሄ ዴታ ምን አይነት ዴታ ስትራክቸር ነው ያለው? ቬክተር ዴታ ስትራክቸር ነው ያለው ማለት ነው። ስለዚህ በአጭሩ ቬክተር ዴታ ስትራክቸር የምንለው እንደምንላቸው በጣም ስካላር የሆኑ ሾርት የሆኑ ቬክተሮች እና ኢንቲጀር የሆኑ ነገሮችን ኑሜሪካል ሁሉም ዳታ ቫልዩ ኦል ታይፕ የሆኑት ኦኬ ስለዚህ ይሄ 1 2 3 4 ሁሉም የእያንዳንዱ ቫልዩ ዴታ ታይፕ ተመሳሳይ ነው ማለት ነው። ኦኬ ስለዚህ ኢንቲጀር ነው። ስለዚህ እንደዚህ አይነት ዴታ ስትራክቸር ያላቸው ዳታ ኦብጀክቶች ምን እንላለን? ቬክተር እንላለን ማለት ነው። the second one matrix and array ይባላል። ኦኬ ስለዚህ ይሄ matrix and array ደግሞ ምንድነው? ኦኬ all element of one type data or ደግሞ two or more two dimension ሊሆን ይችላል። one dimension two dimension ሊሆን ይችላል ማለት ነው። ኦኬ ስለዚህ matrix ማለት እንደምታውቁት ያው ሲምፕል የሆነ የቬክተር ኮምቢኔሽን ነው ማለት ነው። ኦኬ ስለዚህ አሁን ደግሞ my matrix ብለን እስቲ matrix እንል ያው ኦሬዲ ኮዳችን አንደርስታንድ ያደርጋል። ስለዚህ ማትሪክስ ብለን ማትሪክስ then ቁጥሩ ደግሞ 1 እስከ 8 ኦኬ 1 እስከ 8 በነምበር ኦፍ ኮለመን 2 ኦኬ ስለዚህ ኤን ራን ስናደርግ እዚህ ጋር ሪዛልቱን እናገኛለን ማለት ነው። ኦኬ ስለዚህ እዚህ ጋር ማይ ማትሪክስ የሚለው እዚህ ጋር ኢንቫይሮንመንት ዊንዶ ላይ እንደምታዩት ዴታ ታይፑ ኢንቲጀር ነው። አንድ ኮለመን እንዳለው 1 እስከ 4 አንድ ኮለመን ደግሞ 1 እስከ 2 እዚህ ጋር 1 እስከ 4 የሚለው ሮዋችን ሪፕሬዘንት ያደርጋል። ይሄ ደግሞ ኮለመናችን ሪፕሬዘንት ያደርጋል ማለት ነው። ስለዚህ በሮ ስናይ 4 ቫልዩ አለ ማለት ነው። ኦኬ ስለዚህ አሁን እዚህ ጋር the first row 1 ኮማ the first row ኮንሲደር የሚያደርገው 1 እና 5 ነው። the second row እና 6 the third row 3 እና 7 fourth row 4 እና 8 first column ደግሞ 1 2 3 4ን ኮንሲደር ያደርጋል። the second column ደግሞ 5 6 7 8ን ኮንሲደር ያደርጋል። ስለዚህ እዚህ ጋር ነጥላችሁ ማየት ከፈለጋችሁ ምናልባት ይሄንን ኮድ በቀላሉ መጠቀም ትችላላችሁ። ለምሳሌ ፈርስት ሮው ብቻ የምትፈልጉ ከሆነ ኦኬ the first row ብቻ የምትፈልጉ ከሆነ my matrix ብላችሁ first row ከሆነ የምትፈልጉት ዋን አድርጋችሁ እዚህ ጋር ኮማ ብታደርጉት the first row-ን ጀነሬት ያደርግላችኋል ማለት ነው። ኦኬ እዚህ ጋር እንደምታዩት the first row 1 እና 5 ኦኬ first row የያዘው 1 እና 5 ነው። ኦኬ ባይዜ ይሄ ሴሚኮሎን ማለት በአንድ ሮ ሁለት የተለያዩ አይነት ኮዶችን መስራት ይቻላል ሴሚኮሎን እያደረጋችሁ ማለት ነው። እዚህ ጋር ደግሞ ማይ ማትሪክስ ብዬ የሰከንድ ኮለመን ብቻ የምፈልግ ከሆነ መጀመሪያ ኮማ አድርግና ሰከንድ ላለው ማለት ነው። ይሄንን ራን ሳደርግ የሁለተኛውን ኮለመን ዴታ ኤክስትራክት ማድረግ ይችላለሁ ማለት ነው። ስለዚህ እዚህ ጋር ኤክስትራክት ተደረገልኝ 5 6 7 8 ነው። እዚህ ጋር እንደምታዩት ወደ ኋላ እንመለስና ይሄ የሰከንድ ኮለመን ዴታ 5 6 7 8 ነው። እዚህ ጋር ልብ የሚገባው ነገር ምንድነው? ዴታችን አውትፑቱ ስናይ በኖርማል በቬክተር ኬዝ ነው የሚሰጠን። ስለዚህ እኛ ኮለመን እንደሆነ መረዳት ይጠበቅብናል ማለት ነው። ኦኬ እንግዲህ ይሄ እንደምታውቁት ነው። ኦኬ ስለዚህ ይሄ ምን አይነት ዴታ ስትራክቸር ነው ያለው? ማትሪክስ ዴታ ስትራክቸር ነው ያለው ማለት ነው ባጭሩ። ኦኬ ሞር ወደ አድቫንስድ የሆነ ደግሞ የተለያየ ሁለት የሆኑ ማትሪክሶችን በአንድ አሬ ስናደርግ አሬ ይባላል። አሬ ስለዚህ አሬ ሞር ዛን ዋን ማትሪክስ ሲኖረው አሬ ማለት እንችላለን።
ስለዚህ ይሄ 1 እስከ 16 ያለው ቁጥር እንወስዳለን ከዛ ዳይሜንሽኑ ደግሞ 4 row by 2 column ስለዚህ አራት ለተለያዩ አይነት ማትሪክስ ማለት ነው ኦኬ ስለዚህ 2 ኮማ 2 እንላለን ማለት ነው ኦኬ እዚህ ጋር እንደምታዩት የመጀመሪያ ፈርስት ማትሪክሳችን እዚህ ጋር እንደምታዩት ፎር ሮ አለ እዚህ ጋር ፎር ማለት ለሁለቱም ስታንድ ይሆናል ማለት ነው እዚህ ጋር እቺ 2 ደግሞ ማለት 2 ኮለመን ኦኬ ስለዚህ ይሄ ፈርስት ማትሪክሳችን 2 ኮለመን አለው ሰከንድ ማትሪክሳችንም at the same time 2 ኮለመን ነው ያለው ማለት ነው እዚህ ጋር መጨረሻቺ ማለት ሁለተኛ ማትሪክስም ሁለት ኮለመን እንዲኖረው ማለት ነው ኦኬ ፎር ለሁለቱም ይቆማል ኦኬ ስለዚህ እዚህ ጋር የተለያዩ ሁለት አይነት ማትሪክሶችን በአንድ የያዘ ዴታ ስትራክቸር ምን እንላለን ማለት ነው አሬ ዴታ ስትራክቸር እንላለን ማለት ነው ኦኬ የሶስተኛው ዴታ ስትራክቸራችን ደግሞ የምናየው ሞስት ብዙ ጊዜ የምንጠቀመው ወደፊትም ብዙ ዴታዎች ትልልቅ ዴታዎች የሚቀመጡት በዴታ ፍሬም ነው ስለዚህ ይሄ ዴታ ፍሬም ደግሞ ምንድነው ስለዚህ ዴታ ፍሬም ደግሞ a collection of vector all of the same length ማለት ነው ኦኬ ስለዚህ a collection of vector all of the same length ስለዚህ ኮለመንን እንደ ቬክተር መውሰድ እንችላለን ሜቢ ዲፈረንት ታይፕ ሊሆን ይችላል ኦኬ ስለዚህ ለምሳሌ ሁጅ የሆነ ዴታ ብኖራችሁ ኮለመኑ የተለያየ አይነት ነገር ዴታ ታይፕም ሊኖር ይችላል ለምሳሌ አንዱ ኮለመን ኤጅ ከሆነ ኤጅ ኑሜሪክ ነው which is continuous other ደግሞ ጀንደር ከሆነ ጀንደር ምንድነው ካራክተር ነው ስለዚህ ዴታ ታይፕ ካራክተር ዴታ ታይፕ ነው ስለዚህ እንደዚህ አይነት የተለያዩ አይነት ኮለመን ዴታ ታይፕ አብሮ አንድ ላይ ያዘና ሮዎቹ ደግሞ ቫልዩን ሪፕሬዘንት የሚያደርጉ data ሲኖረን ምን እንዳለን a collection of different data type that is called data frame ነው ማለት ነው ኦኬ ስለዚህ some data frame እንደ ማትሪክስ መጠቀም እንችላለን እስቲ ቢልት-ኢን የሆነ ዴታ ላሳያችሁ ይሄ ባይዜ ኤምቲ ካርስ የሚለው ያው ማንኛውም ሰው አር ሶፍትዌርን ከጫነ በኋላ ይሄ ዴታ ቢልት-ኢን ዴታ ነው ስለዚህ ይሄ ማንኛውም ሰው መጠቀም ይችላል ስለዚህ አሁን እኔ የፈለኩት ኤምቲ ካርስን ወደ ማይ ዳታ ፍሬም አሳይን እንዲያደርግልኝ ይሄን ክሬት አደረኩት ኦኬ ስለዚህ ይሄን ራንስ አደረገው ምንድነው ማገኘው ዴታዬን እዚህ ጋር እዚህ ኢንቫይሮንመንት ዊንዶው ላይ ዴታዬን አያለው ማለት ነው ኦኬ እዚህ ጋር ማይ ዴታ ፍሬም የሚለውን 32 ኦብዘርቬሽን እና 11 ቫሪያብል አለ ኦኬ ስለዚህ ይሄን ማየት ከፈለኩት እዚህ ጋር ማይ ዴታ ፍሬም የሚለውን ራን አደርጋለሁ ማለት ነው ኦኬ ስለዚህ ይሄን ራንስ አደረግ ዳታውን እዚህ ጋር ማየት ይችላል ማለት ነው ኦኬ ያንዳንዱን ዴታ እዚህ ጋር ማየት ይችላል ኦኬ እዚህ ጋር ኦር ደግሞ እዚህ ጋር በቀላሉ በኢንቫይሮንመንት ላይ በመሄድ ደብል ክሊክ ብታደርጉት እዚህ ጋር ራሱ ኮድ ኤዲተር ላይ ዲስፕሌይ ይደረግላችኋል ማለት ነው እዚህ ጋር ያለው ፈርስት ኮለመን ላይ ያለው ምንድነው different type of cards ናቸው ኦኬ ስለዚህ በኮለመን ደግሞ የተለያዩ አይነት ዴታ ስትራክቸር ዴታ ታይፕ ዴታዎች ተካተዋል ማለት ነው ኦኬ ይሄ ማጆሪቲው እዚህ ጋር እንደምናየው ያው ኢንቲጀር እና ኑሜሪክ ነው ማለት ነው ኦኬ ስለዚህ እዚህ አይነት ዴታ ምን እንላለን ዴታ ፍሬም ማለት እንችላለን ማለት ነው ስለዚህ በአጭሩ ዴታ ፍሬም የምንለው ምንድነው a collection of vector ማለት ነው ኦኬ a collection of a vector ኦኬ ስለዚህ አሁን ምንድነው ዴታ ፍሬም አለ ማለት ነው the last fifth type of data structure ደግሞ ሊስት ነው ማለት ነው ስለዚህ ሊስት ደግሞ ምንድነው ሊስት ደግሞ an ordered collection of arbitrary data structure ነው ማለት ነው ኦኬ ሊስት የተለያዩ አይነት ዴታ ታይፖችን በውስጡ የያዘ ordered የሆነ arbitrary data structure ሲኖረን ምን እንላለን ኔምም ሊኖርም ላይኖር ይችላል ኦኬ ስለዚህ በዚህ አይነት ዴታ ታይፕን ዴታ ስትራክቸር ሊስት ብለን መጥራት እንችላለን ማለት ነው ኦኬ ስለዚህ አሁን ለምሳሌ እዚህ ጋር ኤን ሊኒየር ሪግሬሽን አናላይዝ አድርጌ ማይ ሊስት ውስጥ ሴቭ አድርግልኝ ካልኩት እዚህ ጋር አናላይዝ አደርጋለሁ ስለዚህ ይሄ ማይ ሊስት የሚለው የተለያዩ አይነት ሊስቶችን ይዘዋል ማለት ነው ኦኬ እዚህ ጋር ማይ ሊስት የሚለውን እዚህ ጋር ራምባ አድርግላችሁ ምንድነው የተለያዩ አይነት ሊስቶችን በውስጡ እናገኛለን ኦኬ ኦኬ ሊስት ኦፍ 12 ብሏል ኦኬ እዚህ ጋር የተለያዩ አይነት ሊስቶች እዚህ ጋር አሉ ኦኬ ዲፈረንት ዴታ ታይፖች እዚህ ጋር the first ሊስቱ ዴታ ታይፑ ምንድነው ሊስት ነው ሌንግዙ ደግሞ ምንድነው 12 ነው ኮፊሺየንት አለ ደብል ነው that is numeric
እዚህ ጋር ሪሲጁዋል አለው ደብል ነው ዛት ሰርች ቱ ኤ ደብል የምንለው ያው ኦልሬዲ ኢንቲጀር የሆነ ፖዚቲቭ እና ኔጌቲቭ ቫልዩ የያዘ ማለት ነው። ኦኬ እዚህ ጋር ኢፌክቲቭ ደብል ነው። ኦኬ እዚህ ጋር ራንክ ኢንቲጀር ኦኬ ራንኩ 2 ነው። ፊትር ቫልዩ ዛት ደብል ኦልሶ ኔጌቲቭ እና ፖዚቲቭ ቫልዩ የያዘ ኢንቲጀር የተለያዩ አይነት ዴታ ታይፖችን አንድ ላይ አብረዋዘ ምን እንላለን ሊስት ማለት እንችላለን ማለት ነው። ኦኬ ስለዚህ ይሄ ከዛሬ ክላሳችን ስለ ዴታ ስትራክቸር እንደተማራችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ነው።